በማስጨስ ለትራፊክ አደጋ መበራከት ምክንያት ሆነዋል የተባሉ የሽሻ ማጨሻ ቤቶች በፍርድ ቤት ትዕዛዝ ሲዘጉ ብዛት ያላቸውን የማስጨሻ እቃዎች እንዲቃጠሉ መደረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ። ሪፖርቱን ስዩም ደገፋ አድርሶናል። የሚያቀርበው ዳንኤል ዳምጠው ነው። የሚታ ወረዳ ፖሊስ ኃላፊ ዋና ኢንስፔክተር ሳሄርፓ እንደገለጹት ሽሻ ቤቶቹን ማዘጋት ያስፈለገበት ምክንያት አሽከርካሪዎች ከአዲስ አበባ፣ ድሬዳዋ፣ ሐረር፣ ጅጅጋና ከተለያዩ ከተሞች በመጓዝ ማረፊያ ባደረጉት በሚታ ወረዳ ቁልቢ ከተማ ሲደርሱ ሽሻ ጭሰው ስለሚያሽከረክሩ ሕሊናቸው ላይ በሚፈጥርባቸው ጫና ለተለያዩ የትራፊክ አደጋዎች ለመጋለጥ መቻላቸው በመረጋገጡ ነው ብለዋል። የሽሻ ቤቶቹ ከመዘጋታቸው በተጨማሪ ብዛት ያላቸው ማጨሻ እቃዎች መቃጠላቸውን የጠቆመው ሪፖርቱ እርምጃው ሊወሰድ የቻለው በዞኑና በየወረዳዎቹ በሚደርሱ የትራፊክ አደጋ በሰው ህይወት በአካልና ንብረት እንዲሁም በአምራቹ ወጣት ኃይሌ ላይ የሚደርሰውን ስነ ልቦናዊና አእምራዊ ጉዳት የተረዱ የአካባቢው ነዋሪዎች ፖሊስ እና አቃቢ ህግን ጨምሮ ባደረጉት የጋራ ውይይት ማጨሻ ቤቶቹ እንዲዘጉ እንዲሁም እቃዎቹ በህግ እንዲቃጠሉ በደረሱበት ውሳኔ መሰረት ነው። አንዳንድ የከተማው ነዋሪ በሰጡት አስተያየት የዚህ አይነቱ ጎጂ ድርጊት የልጆቻቸውን ጤንነት ከመጉዳቱን በተጨማሪ አምራይ ዜጋ እንዳይሆኑ የሚያደርግ በመሆኑ ሽሻ የሚያስጨሱ ቤቶች የመዝጋቱ እርምጃ በቀጣይም በዞኑ በሚገኙ የተለያዩ ወረዳዎች ተጠናክሮ መቀጠል እንዳለበት አሳስበዋል።